ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች፣ እንግዲህ ቱቶሪያላችንን በመቀጠል አሁን የምናየው እንዴት አድርገን ያዘጋጀነውን የሬትሮፊት ኤፒአይ ወይም ክላሶች ተጠቅመን ወደ RecyclerView ላይ ዳታውን እንደምንጨምረው ይሆናል። ከዛ በፊት ለRecyclerView ሌያውት ዲዛይን እናርግ። ይህን ለማድረግ ወደ ሌያውት ሪሶርስ ሌያውት ፎልደር ላይ እንመጣና ሌያውት ሪሶርስ የሚል ፋይል ክሬት እናደርጋለን። ፋይሉም ኮንስትሬንት ሌያውት የነበረውን ወደ ካርድ ቪው እንዲጠቀም እናደርጋለን። ከዛ ስሙንም ኒውስ አይተም ሌያውት እንበለው፣ ኦኬ እንላለን። ከዛ ወደ ዲዛይን እንሂድና ይህንን ወደ ብሉፕሪንት እንቀይረው እና ምንድነው የምንፈልገው? መጀመሪያ ካርድ ቪውን ሴትአፕ እናርገው። ይህንን እናስተካክል። ከዛ በኋላ እዚህ ጋር ፓዲንግ እንፈልጋለን 5dp። ከዛ ማርጂን ያስፈልገናል 5dp። ካርድ ኮርነር ሬዲየስ እንስጠው እንዲያምር ዲፒ እንበለው 5dp። አሁንም ኤሌቬሽን እንስጠው፣ ይህንንም ለማሳመር ነው 10dp። ይህንን 10 እንበለው። ይህንን ካዘጋጀን በኋላ ውስጥ የካርድ ቪው ውስጥ የምንጠቀመው ሬላቲቭ ሌያውት ይሁን። ሬላቲቭ ሌያውት ማች ፓረንት ያደርጋል፣ ግን ራፕ ኮንተንት ይሁን። ይህን ካደረግን በኋላ ይሄኛው የካርድ ቪውም ሳይዙን 160 ዲፒ እንበለው ነው። 150 ይበቃል። ያ 150 ዲፒ፣ ግን ዊድዙ ማች ፓረንት ይሁን። ይህን ካደረግን በኋላ ሬላቲቭ ሌያውት ውስጥ ኢሜጅ ቪው እና የተለያዩ ቴክስት ቪዎች እንጨምራለን። ወደ ዲዛይን እንሂድ። ዲዛይን ላይ እንግዲህ እንደምታዩት ይሄ የኒውስ የእያንዳንዱ ኒውስ አይተም ይሆናል። እዚህ ኢሜጅ ያስፈልገናል። ለጊዜው ኢሜጅ እንስጠው። ያንን ኢሜጅ ዝም ብለን ይህን እንስጠው፣ ኦኬ እንበል። ሳይዙን እናስተካክል። ሳይዙን ማድረግ ያለብን ምንድን ነው? 140 በ140 ይሁን የኢሜጁ። ዲፒ በ140 ዲፒ ይህ የኢሜጁ ሳይዝ ነው። እንምጣና እዚህ ጋር ማርጂን ይኖረው 5dp። ሌያውቱ ደግሞ አላይን ከፓረንቱ ቀኝ በኩል። ፓረንቱ ምንድነው? ሬላቲቭ ሌያውት ነው። ከፓረንቱ ቀኝ በኩል ይሁን። ሌያውት አላይን ቲኬ ማድረግ እንችላለን። አንድሮይድ ሌያውት ለምን እንደማይሰራውን ገባኝ። ይሄ ኢሜጅ ሬላቲቭ ሌያውት ውስጥ መሆን አለበት፣ ከዛ ውጪ ነው። ለዚህ ነው ላዩ ያልቻልኩት ይሄንን ሌያውት። ሶ አላይን ፓረንት ሌፍት ትሩ እንበለው። ከዛ ቴክስት ቪው ያስፈልገናል። ቴክስት ቪዋችን ደግሞ ራፕ ኮንተንት። ከዛ የቴክስቱ ከለር ከዛ በኋላ አላይን የሚሆነው ደግሞ ከኢሜጅ ቪው ቀኝ በኩል ነው። ስለዚህ ለኢሜጅ ቪው ስም እንስጠው። ስሙንም RV ሌያውት ኢሜጅ ቪው እንበለው። ከዛ ይሄን ደግሞ ለዚህም ስም እንስጠው
አይዲ mrv ታይትል እንበለው ታይትል ነው የሚሆነው። ይሄኛው አላይን የሚሆነው አላይን ራይት ኦፍ ቱ ራይት ኦፍ ነው። rv ከኢሜጅ ቪው ቀኝ በኩል ማርጂን እንስጠው። ማርጂኑ ደግሞ 5 dp በሁሉም ሳይድ። ከዛ ቴክስት እንስጠው ቱዴይ ዝም ብሎ ራንደም ቴክስት ስለሆነ ይህንን ኮፒ አድርጌ አሁንም ይህንን ኮፒ እናርገውና ሁለት ጊዜ ፔስት እናርገው። ኦኬ ይሄኛውን ስሙን rv ይሄ ደግሞ ቀን ነው የሚያሳየን። ቴክስቱ እንዳለ ሆኖ ይሄኛውን እንቀይረው ወደ ቀን። ይህንን ቀን 19/01/20 እንበለው። ይሄኛውን ደግሞ የሚያሳየን ምንድነው? ይሄ የዌብሳይቱን የዋናው ዌብሳይት ስም ነው የሚያሳየን። ስለዚህ ይሄንን http www.ebc.et እንጠቀም። አሁን እዚህ ጋር የምናስተካክላቸው ነገሮች አሉ። ራፕ ኮንተንት ከለሩ አንድ ነው። ሌያውቱ ከኢሜጁ በቀኝ በኩል ሆኖ ግን ከቴክስት ቪው ታይትል ቴክስት ቪው በታች መሆን አለበት። ስለዚህ እዚህ ጋር የምናስተካክለው ነገር አለ። ማርጂን እንስጠው። ሌያውት ማርጂን ቶፕ 120 ዲፒ ይሁን። ይሄንን ካስተካከልን በኋላ ይሄኛውን ደግሞ ስሙን እናስተካክለው። ይሄ ስሙ ምንድነው? ሊንክ ይሁን። እንግዲህ ቴክስት ሰጥነዋል፣ ማርጂን አለው። ይሄ ደግሞ የሚገኘው ከፓረንቱ ቀኝ በኩል መሆን አለበት። ማለት አሁን ኢሜጁ ከሆነ በዚህ በኩል እዚህ ጋር መሆን አለበት ይሄ ሊንኩ። ስለዚህ ይህን ለማድረግ አላይን ፓረንት ራይት የሚለውን እንወስድና ትሩ እንለዋለን። ቀረውን ድሊት እናርገው። ይህንን ካስተካከልን በኋላ ማርጂን እንሰጠዋለን። ምክንያቱም እንደምታዩት እዚህ ጋር ይሄ ከላይ ነው የሆነው፣ ከታች መሆን አለበት። ከታች እንዲሆን ቶፕ ማርጂን ቶፕ 120 ዲፒ እንበለው። ኦኬ አሁን ወደ ላይ ሆኖ የቀረበ ምክንያት እነዚህን ድሊት ስላላረግን ነው። እነዚህን ድሊት ካረግን በኋላ እንግዲህ ተመልሰን ብናየው እንግዲህ ታይትሉ ከላይ ነው፣ ቀኑ ከኢሜጁ ጎን ነው፣ ግን ቴክስቱ ደግሞ ከፓረንቱ ጎን ማርጂን ይፈልጋል። ትንሽ ማርጂን እንስተው። ማርጂን ራይት ይሄ እንግዲህ የሪሳይክለር ቪዋችን ሌያውት ነው። በሚቀጥለው ቱቶሪያላችን እንዴት ይህንን ሌያውት እንደምንጠቀምና ሪሳይክል ቪው ክላሳችንን ዲዛይን እንደምናደርግ እናያለን።